ሰላም በዛሬው ቪዲዮ ጥሩ ሲቪ እንዴት መጻፍ እንዳለብን አጠር ባለ መልኩ እንመለከታለን። ለአንድ መስሪያ ቤት ስራ ለመቀጠር ለማመልከት ስንዘጋጅ የምናመለከትበት መስሪያ ቤትና ለምናመለከትበት የስራ ዘርፍ በቂ መሆናችንን በጽሑፍ የምንገልጽበት የአሰራር ሂደት ሲቪ እንለዋለን። የሚቀጥረን መስሪያ ቤት ሲቪህን አስገባ ወይም ሲቪሽን አስገቢ ሲለን ስለኛ የሚገልጽ በቂ መረጃ አቅርብ ወይም አቅርቢ ማለት ነው። ስለዚህ ሲቪ ስናዘጋጅ አንባቢው በእኛ ደስተኛ ሆኖ እንዲቀጥረን በጥንቃቄ መጻፍ አለበት። እስቲ ነጥቦቹን አንድ በአንድ እናያቸው። አንደኛ ሄዲንግ። ሄዲንግ የምንለው የራሳችንን አድራሻ ምናስገባበት ቦታ ነው። የሚቀጥረን አካል በመጀመሪያ ስለኛ በቂ መረጃ ማግኘት አለበት። ስም ከናባት አድራሻ ላይ ከተማና ሀገር ስልክ ቁጥርና ኢሜል አድራሻ እንጽፋለን። ይሄን በመጽፈበት ወቅት ፎንት ሳይዛችን 14 እንዲሁም ቴክስት ታይፓችንን ቦልድ በማድረግ እንጠቀም። ስልክ ቁጥር ስናስገባ ካንትሪ ኮድ በመጨመር እንጀምር። ለምሳሌ 0911 ብሎ ለሚጀምር ስልክ መደመር ምልክት በመቀጠል 251911 ብለን እንጽፍ። ሁለተኛ ኦብጀክቲቭ የምንለው ነው። በምን ዘርፍ እንደተመረቀንና ለስራው ብቁ እንደሆነን አጠር ባለ አርፍተ ነገር የምንገልጽበት ሲሆን በዘርፉ የስራ ልምድ ካለንም የምናካትትበት ነው። ሶስተኛ key skills and experience። አጠር ባሉ ቃላቶች ያሉንን የስራ ልምዶችና ክህሎቶች የምንጽፍበት ነው። የሚቀጥረን አካል ከ30 ሰከንድ ባልበለጠ ጊዜ ውስጥ ያለንን ችሎታና የስራ ልምድ የሚያይበት በመሆኑ ስለኛ ማወቅ ያለባቸውን የምንጽፍበት ቦታ ነው። በመሆኑም ይሄን በመንጽፍበት ወቅት እንዳይንዛዛ መጠንቀቅ አለብን። አጠር ባሉ ቃላቶች መጻፍ አለባቸው። ዝርዝር አረፍተ ነገሮችን ለመጠቀም ቡሌትና የመጀመሪያውን ፊደል ካፒታል ሌተር ማድረጋችንን አንዘንጋ። አራተኛ ኤዱኬሽን። አብዛኛውን ጊዜ ተመራቂ ተማሪዎች ወይም በቅርብ የጨረሱ ከሆነ ከኤክስፒሪየንስ ማለትም አምስተኛ ላይ ከምናየው ነጥብ ኤዱኬሽን መቅደም አለበት። ነገር ግን ኤክስፒሪየንስ ያላቸው ከኤዱኬሽን በፊት ኤክስፒሪየንስን ቀድሞ መጻፍ አለባቸው። የትምህርት መረጃ ስንጽፍ መከተል ያሉብን ነጥቦች በቅርቡ የያዝነው ዲግሪ ወይም ዲፕሎም የመጀመሪያው መሆን አለበት። በመቀጠል ትምህርት የተከታተልንበት አድራሻ ሙሉ ስም ከተማና ሀገር እንዲሁም ትምህርቱን የተከታተልንበት ወርና መተመረቱን ጨምሮ መገለጽ አለበት። በመቀጠል ሌላ የጀመርነው ትምህርት ካለ የጀመርንበትን ጀምሮ እስከ ምንመረቅበት አመተ ምህረት ያለውን ጊዜ እናካትታለን። ግሬዳችን ከአቬሬጅ በታች ከሆነ ማካተት ወይም መጻፍ የለብንም። ጥሩ ግሬድ ካለን ግን መግለጽ እንችላለን። ተጨማሪ ስልጠናዎች ወይም ትምህርቶች ከወሰድን በዚሁ በኤዱኬሽን ስር እናካትተዋለን። በመጨረሻም የተለያዩ ትምህርታዊ ሽልማቶችና ዕውቅናዎች ካሉን በዚሁ በኤዱኬሽን ስር እናካትተዋለን። አምስተኛ ኤክስፒሪየንስ። ብዙ ጊዜ የስራ ቀጣሪዎች ካለን የስራ ልምድ ይልቅ ከየት የስራ ልምዱ እንዳገኘነው ላይ ነጥብ ይዛሉ። ስለሆነም ተከፍሎንም ሆነ ያለ ክፍያ በፈቃደኝነት በልምምድም ሆነ በተለያዩ አጋጣሚዎች የሰራንባቸው የስራ ልምዶች ካሉ ማካተት አለብን። የምናካተተው የስራ ልምድ ላይ የጀመርንበትን ወር፣ አመተ ምህረት፣ የስራው ቦታ ማለትም ፖዚሽን እና የስራ ኃላፊነታችን ወይም ኪ ሪስፖንሲቢሊቲ የሚለውን ማካተት አለብን። አሁን እየሰራ ነው ላለው ስራ ፕሬዘንት ቴንስ እንዲሁም ላቆም ነው ወይም ላለፈ ስራ ፓስት ቴንስ መጠቀማችንን እርግጠኛ እንሁን። በመጨረሻም በስራው ላይ ላገኛችሁት ዕውቅና በመጨረሻ ከተሰጣችሁ መጨረሻው ላይ ማስገባት ትችላላችሁ። ስድስተኛ አዲሽናል ስኪልስ። ካላችሁ የስራ ልምድ ወይም የትምህርት ዕውቀት በተጨማሪ ክህሎት እንደ ቋንቋ፣ የኮምፒውተር ክህሎት፣ መንጃ ፈቃድና የመሳሰሉትን በዚሁ በአዲሽናል ስኪል ውስጥ ማካተት እንችላለን። ሰባተኛ interests and activities። የስራ ልምድ ላይ ካስገኛችሁት ወይም ከጻፋችሁት ላይ በቂ ሆኖ ካልታየ interest እና activity በሚለው በዚህ ርዕስ ላይ
በማየት ስለናንተ ምን አይነት የሥራ ተነሳሽነትና የሥራ ስብዕና እንዳላችሁ የሚመለከቱበት ቦታ ነው። በመሆኑም ከጓደኞች ጋር መሰባሰብ ከማለት በጎ ፍቃድ ላይ መሰማራት፣ መዝናናት ከማለት መጽሐፍ ማንበብ፣ መተኛት ከማለት መጎብኘት የሚሉ አነቃቂና አስደሳች እንቅስቃሴዎችን በዚሁ በኢንተረስትስ ኤንድ አክቲቪቲስ ርዕስ ላይ ማካተት አለብን። ስምንተኛው ሪፈረንስ። በዚህ ርዕስ ላይ የምንጽፈው ስለኛ የሥራ ልምድ ወይም ደግሞ ባህሪ በበቂ ሁኔታ የሚናገር ወይም ደግሞ መናገር የሚችል አካል ሙሉ መረጃ እናስቀምጥበት ቦታ ነው። እነዚህ መረጃዎች በስራ ላይ ወይም በትምህርት እንቅስቃሴያችን ላይ ካለን የስራ ክህሎት፣ ስነ ምግባርና የመሳሰሉ ባህሪያችንን ቢጠየቅ መመለስ የሚችል አካል ማለት ነው። ይህም የቅርብ አለቃ ወይም መምህር ሊሆን ይችላል። ስለ አንድ ሰው ሙሉ መረጃ ሪፈረንስ ላይ ከማስገባታችን በፊት ቅድሚያ ፈቃደኝነቱን መጠየቅ ይኖርብናል። እነዚህን 8 ነጥቦች ስንጽፍ መከተል ያሉብን የአጻጻፍ ስታይሎች ወይም ፎርማቲንግ መዘንጋት የለበት። አንደኛ ሊንክስ። መደበኛ ሲቪ ከሁለት ገጽ ማነስ የለበት። እንደ የሥራ ልምዳችንና እንደ የትምህርት ደረጃችን ገጹ ግን ሊበልጥ ይችላል። ሁለተኛ ሄዲንግ። እያንዳንዱ ነጥቦች ቦልድ እና ተለቅ ማለት አለባቸው። ሶስተኛ ፎንት ታይፕ። የጽሑፍ ስታይል ስንመርጥ ፕሮፌሽናል መንገድ እንዲከተል መነበብ ያለበትና ብዙ ጊዜ ታዋቂ የሆኑ ስታይሎችን መጠቀም አለብን። በአብዛኛው ለሲቪ ካሊብሪ ወይም ኤሪያል ፎንት ታይፖች ተመራጭ ናቸው። አራተኛ ፎንት ሳይዝ ኤንድ ፔጅ ማርጅን። በዝርዝር የምንጽፋቸው ከ10 እስከ 12 የቴክስት ሳይዝ መያዝ ሲኖርባቸው፣ ለርዕሶቻችን ደግሞ ከ14 እስከ 18 ሳይዝ ያላቸውን መጠቀም አለብን። ለማርጂን ወይም ደግሞ በወረቀቱ በአራቱም አቅጣጫ ገባ ገባ ብለን መጠቀም ይኖርብናል። አምስተኛ ሴቪንግ ዘ ፋይል። ሲቪ አዘጋጅተን ከጨረስን በኋላ ፕሪንት አድርገን ልናስገባ እንችላለን። ነገር ግን በኢሜይል እንድንልክ ከተጠየቅን በማንኛውም ዲቫይስ ማለትም በማንኛውም የኤሌክትሮኒክስ መሳሪያዎች ሲቪያችን በቀላሉ እንዲከፈት የተጠቀምናቸው ፎርማት እንደያዘ እንዲቆይ በፒዲኤፍ ፎርማት ሴቭ ማድረግ አለብን። በሲቪ ላይ ማካተት የሌሉብን ነጥቦች፣ አንደኛ ፎቶ ወይም የራሳችን ምስል። በአንዳንድ ሀገራት ምስላችን አስፈላጊ ሊሆን ይችላል። ነገር ግን እንድናስገባ ካልተጠየቅን ድረስ ማካተት የለብንም። እድሜና የትውልድ ቀን፣ የጋብቻ ሁኔታ እንዲሁም ውጤታችን ከአማካኝ የወረደ ከሆነ በእነዚህ ነጥቦች ላይ ሲቪያችን ላይ ማካተት የለብንም።